መምጣቱ አይቀርም። ይመጣል፣ እግዚአብሔር ግልጥ ሆኖ ይመጣል። አሁን ምልክቱ እየተፈጸመ ነው። ጥቂት ነገር ላንሳ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መምጣቱና ስለ ዓለም መጨረሻ ምልክት ሲዘረዝር በመጀመሪያ የሃይማኖት ጉዳይ ያነሳው ባጭር ባጭሩ ነው የምጠቁማችሁ። ማንም እንዳያስታችሁ ተጠንቀቁ ነው ያለው። ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት በስሜ ይመጣሉ፣ ብዙዎችንም ያስታሉ። የመጀመሪያ ነው። አሁን እንዳሸን ፈልተዋል። በየመንደሩ ብዙ ናቸው። ስሙን እየጠሩ መጽሐፍ ቅዱስ እያጣመሙ የመጡ ብዙዎች ናቸው። ይሄውን ዘንድ ግድ ነው። የመጀመሪያው ምልክቴ ነው። ሐሰተኞቹን ስናይ፣ ተጠራጣሪዎች ምናፍቃንን ስናይ፣ ከሃዲያንን ስናይ፣ ያን ጊዜ የመጀመሪያው ምልክት ተፈጸመ ማለት ነው። የመጀመሪያው ምልክት ምንድን ነው? ተጠራጣሪዎች፣ ሐሰተኞች፣ ከሃዲዎች ይመጣሉ ነው። ሁለተኛው ምልክት ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ነው ያለው። ሁለተኛው አስጨናቂ ወሬ ነው። ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል ነው ያለው። ይህን እያየን ነው። ያው ብዙ ጅምላ ጨራሽ መሳሪያዎች እያመረቱ ነው። ብዙዎቹ የኒውክሌር ባለቤት ለመሆን ነው የሚጨረጨር ውድድር ነው። ሰው እኮ ለመጨረስ ሰው ለማዳር እኮ አይደለም። የተራበ ለማጥገብ እኮ አይደለም። የታረዘ ለማድረስ እኮ አይደለም። የሰውን ህይወት ለመቀየር እኮ አይደለም። ሰው የሆነውን ክቡር እግዚአብሔር ፍጡር ለማጥፋት እኮ ነው የሚሽከራደሙት ዛሬ በዓለም ላይ። ወደ ሶስተኛው ዓለም ጦርነት የሚወስድ ነው ይሄ። ያንን እየሰማን እያየን ነው። ህዝብ በህዝብ ላይ መንግስት በመንግስት ላይ ስንቱን ልቁጠርላቸው። የጦርነት ወሬ ነው የሚሰማው የሚታየው። እንደ የሀገራችንም ውስጥ እኮ በተለያየ ቦታ እኮ አለ። በጎጠኝነት በመለያየት እኮ ብዙ ጦርነት እኮ አለ። ዛሬም ቢሆን ገና አለ። ግልጽ ነው። ቸረፈር ይሆናል አለ በሽታ ወደ ይሄ ኮረናው ዓለምን ሁሉ ያስጨነቀ መድኃኒት የጠፋለት ነጩ ጥቁሩ፣ ባለጠጋው ደሃው፣ ጌታው ባሪያው፣ ወንዱ ሴቱ፣ ትልቁ ትንሹ፣ አማኔው ከሃዲው፣ ካህኑ ምዕመኑ ሁሉ ተጨንቋል። እግዚአብሔር በምሕረቱ ይፈውሰን። ይህንን ክፉ ወረርሽኝ ከዓለማችን ላይ ያርቅልን። የመከራችንን ዘመን ያሳጥርልን። አስጨናቂ የቸነፈር የደዌ የወረርሽኝ ወሬ እሱ ብቻ አይደለም። የረሃብ ረሃብም ለእኛ እንግዲህ አይደለም ለኢትዮጵያውያን፣ ስንት ጊዜ ያልቀናል። አሁንም ገና ረሃብተኞች ነን፣ ዓለም አቀፍ ለማኞች ነን። ረሃብ ይሆናል አለ። የምድር መናወጥና መንቀጥቀጥ ይሆናል አለ። በየቦታው ማይበር ይሆናል፣ ጎርፍ ይሆናል። ይህ ሁሉ የምጣር መጀመሪያ ነው ብሎ ነው የሚቀጥለው። አንዲት እናት ጸንሳ ያለች ልትወልድ ወራቷ የደረሰ የቀረበ ሴት ከመገላገሏ በፊት ታመጣለች፣ ትጨነቃለች። ዓለምም ከማለፏ ከመጠቅለሏ በፊት ትጨነቃለች። ይሆን ጭንቀት ነው። አሁን በብዙ አይነት በብዙ መንገድ ትጨነቃለች። የምጣር መጀመሪያ ነው። ሁለተኛው እንግዲህ የምንሰማው አስጨናቂ ክፉ ወሬ ነው። ሰው ሰራሽም አለ ጦርነቱ፣ ድግሞ የተፈጥሮ አደጋ የምንለው አለ። ቸነፈሩ፣ ደዌው፣ ረሃቡ፣ ሌላውም ነገር ማለት ነው። ወደ ሶስተኛው እንለፍ። ሶስተኛው በክርስቲያኖች ላይ የሚመጣ መከራ ነው። በዚያን ጊዜ ይላል ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በስሜ ስላመናችሁ፣ በስሜ ስለተጠራችሁ፣ በስሜ ስለተሰበሰባችሁ፣ በስሜ ስለምትመሰክሩ በአሕዛብ በኢአማንያን በአረማውያን ስም የተጠላችሁ ትሆናላችሁ። እግዚአብሔርን በማይፈሩት ሰውም በማያፍሩት ሆዳቸው አምላካቸው ክብራቸው በነውራቸው ሀሳባቸው ምድራዊ በሆነው ዘንድ ትጠላላችሁ። ለመከራ አሳልፎ ይሰጧችኋል፣ ይገድሏችሁ ማልተውለ ተጽፏል። ይህም እየተፈጸመ ነው። ክርስቲያኖችንና ክርስትናን ከዓለም ላይ ለማጥፋት የሚንቀሳቀሱ ሰዎች አሉ። በዓለም ላይ በአዋጅ ሀገራችንም ኢትዮጵያ አይተናል። የቅርብ ጊዜ ትዝታ ነው።
የዛሬ ሁለት ወር እንኳን የሆነውን እስቲ እናስበው። ሌላውን ትተን እስከ ዛሬ የተፈጸመውን ትተን ሁሉንም አልዘረዝር መሆን ጊዜ የለም። የዛሬ ሁለት ወር የተፈጸመውን ምንድን ነው? በሃይማኖታቸው ምክንያት አይደል? ማተብ አንገታቸው ላይ ስላሰሩ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች ስለሆኑ አይደል እንዴ በግፍ የተገደሉት? ወይ በሚናገሩት ቋንቋ ምክንያት አይደል እንዴ ክፎች የዘሩት የጥላቻ ዘር፣ የጎጠኝነት ዘር፣ የመለያየት ዘር? በዚያም እንዴ እንደ በግ የታረዱት ወገኖቻችን ክርስቲያኖች በተወለዱበት እትብታቸው በተቀበረበት ባደጉበት ተምረው ለውጤት በበቁበት ሰርተው ባገኙበት አርሰው ባመረቱበት ነግደው ባተረፉበት ወልደው በከበዱበት ብዙ የትውልድ ሐረግ ባስቆጠሩበት ምድር ኢትዮጵያውያን በገዛ ወገኖቻቸው በኢትዮጵያውያን እጅ ሕፃናት ብለው ሳይምሯቸው ሳይራሩላቸው ሽማግሌዎች ብለው ሳያፍሯቸው ሳያከብሯቸው እንክብካቤ የሚያስፈልጋት ነፍሰ ጡር ወልዳ የምታጠባ አራስ በልጆቿ ፊት እንደ በግ ሲታረዱ አይተናል። አይናቸውን ጎልጉሎ ሲያወጡ፣ ጡታቸውን ሲቆርጡ እጅግ በሚያሳዝን ሁኔታ በዚያን ጊዜ ለመከራ አሳልፎ ይሰጧቸዋል። ይገርማችኋል። ስለ ስሜ በአሕዛብ የተጠላችሁ ትሆናላችሁ። ክርስቲያን መሆን እንደ ወንጀል፣ የሆነ ቋንቋ መናገር እንደ ወንጀል ተቆጥሮ ምንም አገር ሰላም ነው ብለው በተኙበት እኮ የተገደሉ አሉ። አብረው ከቤታቸው ከንብረታቸው ጋር የተቃጠሉ ሰዎች እኮ አሉ። በአራዊት የተበሉ እኮ አሉ። ከገደሏቸው በኋላ እንደገና መሬት ለመሬት እየጎተቱ አካላቸው እንደ ሽንኩርት እየከተፉ ይህ ዘመነ ሰማዕታትን ይመስላል። በነ ሊቀ ሰማዕታት በነ ቅዱስ ጊዮርጊስ በነ ቀዳሜ ሰማዕት በነ ዲያቆን እስጢፋኖስ በነ ሰማዕቱ በነ ቅዱስ መርቆሪዎስ በሰማዕቱ በሕፃኑ በቅዱስ ቂርቆስ በእናቱ በቅዱስ ኢየሉጣ ገርል ያነበብነውን ታሪክ አሁን በዘመናችን እያየነው ነው። በድንጋይ የተወገሩ፣ በዱላ የተደበደቡ፣ በሜጫ በገጀራ በሰይፍ አንገታቸው እየተቀላ ቁልቁል እየተሰቀሉ በእሳት እየተቃጠሉ እንዳይቀበሩ እየከለከሉ አንዳንዶች አውረርቷቸዋል። ኢትዮጵያውያን ይኸው ምልክቱን እያየን ነው። ከዚህ በላይ ምን ይምጣ? ምን እንድናይ ነው? ምን እንድንሰማ ነው? ምን እንድንመለከት ነው? ወገኖቼ እባካችሁ እናስተውል። ይሄ ሶስተኛው ምልክት ነው። ይሄንን ከቃል በላይ እኔ መጽሐፍ ጠቅሼ ከምነግራችሁ በላይ ዘመኑን መዋጀት ነው። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ገድለው ሲያበቁ አይቀበሩም ብለው እስከ ምሽቱ ሶስት ሰዓት ጠዋት ገድለው እስከ ምሽቱ ሶስት ሰዓት ፀሐይና ዝናብ ሲፈራረቅባቸው አሁን የበላቸው ብሎ እጃቸውን ቆርጠው እግራቸውን ቆርጠው ከገደሉ በኋላ እንደ ዋንጫ ይዘው የሚጨፍሩ አሉ። የት ኢትዮጵያ ውስጥ? ይህ ነው እንግዲህ ዋዜማው ላይ ያለ ነው። የመጨረሻው መጀመሪያ ላይ ያለ ነው። አስጨናቂ ነው። ይህ አንዱ ምልክት ነው። ኢትዮጵያውያን መታወቂያችን እንግዳ ተቀባይነት ነበር። ታሪካችን እንግዳ ተቀባይነት ነበር። የእስራኤል ፈራጆችን ተቀብለዋል አባቶቻችን እናቶቻችን። አሁንም በሰሜን ኢትዮጵያ በጎንደር አካባቢ እስካሁን አሉ ፈላሻዎቹ ቤተ አይሁድ። ተሳቱ ቅዱሳን ክርስቲያኖችን ተቀብለዋል። ዘጠኝ ቅዱስ ቅዱሳን አስተምሩ ገዳማት ተክለዋል። በቃል ኪዳናቸው እየተማመን እግዚአብሔር እየተማጸን ነው። አረማውያን ኢያማንያን ተቀብለዋል። ሙስሊሞችን ታሪካቸው እናገራለ ብ በእንግድነት መጡ። ቤተ እግዚአብሔር ነው አሉ አባቶቻችን እናቶች። ግቡ አሉ። ቤት ያፈራውን ብሎ የሚበላ የሚጠጣ ቀረቡ። ተንበርክከው አደግ ሊቁ በትትና የእንግዳ ሀገር አጠቡ። እንግዲህ በቋንቋ ይመስሏቸው
በቆዳ ቀለም አይመስላቸውም፣ በሃይማኖት አይመስላቸውም። ሰውነታቸውን ብቻ አይተው አከበሩ። በቃ ሰው መከበር ያለበት በሰውነቱ ነው፣ በቋንቋ አይደለም፣ በቆዳ ቀለም አይደለም፣ በሃይማኖት አይደለም፣ በጾታ አይደለም። ሰው በሰውነቱ መከበር አለበት። መለኪያው ሰው መሆኑ ነው። ዛሬ ሚዛኑ መለኪያው ግን ሌላ ይሆናል። ወይ ቋንቋ ነው፣ ወይ ቆዳ ቀለም ነው፣ ወይ ሃይማኖት ነው። እጅግ ያሳዝናል። ተከበሩ። ሀገራችሁ ላይ እዚህ ኑሩ አሉ። ርስታቸውን ቆርሰው ሰጡ። ሀገር እግዚአብሔር ነው፣ ምድር ሁሉ የእግዚአብሔር ናት፣ ኑሩባት አሉ። ይህንን ነው የምናውቀው። ዛሬም ከጎረቤት ሀገር ይመጣሉ፣ ከደቡብ ሱዳን ይመጣሉ፣ ከሶማሊያ ከኬንያ ይመጣሉ። መጠለያ አዘጋጅተው ኢትዮጵያውያን እንግዳ ይቀበላሉ፣ ያበላሉ፣ ያጠጣሉ፣ ይንከባከባሉ። ለምንድን ነው ኢትዮጵያዊው በኢትዮጵያዊው ላይ የጨከነው? ኢትዮጵያዊው በኢትዮጵያዊው ርኅራኄ ያጣው ቢሉ ምክንያቱ ክፎች የዘሩት የጥላቻ ዘር ነው። እግዚአብሔርን የማይፈሩ ሰዎች፣ ሰውን የማያፍሩ ሰዎች፣ ጨካኞች ስሆነው ተፈጥረው እንደ አራዊት የሚኖሩ የዘሩት የመለያየት የጸብና የጎጠኝነት ዘር ነው። እስቲ ከእኔ ጋር በሉት ይህንን ቃል፣ የምትገዛልህን ነፍስ በሉ ለአራዊት አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። እንዲህ ያልን ከቅዱስ ዳዊት ጋር እግዚአብሔር እንለምነው። የዳዊት መዝሙር መዝሙር 73 ቁጥር 19 ላይ ነው። ለጊዜው ስለ እስራኤል ዘሥጋ የተነገረ ቃል ነው። የምትገዛልን ነፍስ ለአራዊት አትስጣት፣ በሃይማኖት የምትገዛልህን ለአምልኮት የምትንበረከክልህን ሰውነት፣ በምግባር የምትታዘዝልህን ሰውነት ለአራዊት ለዲያብሎስና ለሰራዊቱ አትስጣት። ለዲያብሎስና ለሰራዊቱ ማደሪያዎች ለአሕዛብ አትስጣት። የችግረኞችን ነፍስ ለዘወትር አትርሳ ነው ያለው። ዛሬም እንዲህ ንብል፣ እኛም እዚህ ዘመን ደርሰናልና ሶስተኛው ይሄ ስለሆነ ዶሮ እንኳን ለማረድ እኮ ምንራራ ነን፣ ምናዝን እኮ ነን። አሁን በቤት ውስጥ ያደገ ዶሮ በዓል ሲደርስ እኮ እናቶች ይራራሉ። በእጄ ጥሬ እየበተንኩለት ውሃ እያቀረብኩለት ነው ያደገው። ከልጆቼ እንደ አንዱ ነው ማየው። አይኔ እያየ ቢላ አንገቱን አያርፍም። የፈጠረው አምላክ ውሰደው፣ አይታረድም። በሱ ፋንታ ሌላ አርዶ ይበላል። ለዶሮ የምናዝን ኢትዮጵያውያን እንዴት ነው ለወገናችን መራራት ያቃል? አስከሬን ወደ ቤተክርስቲያን ለቀብር ሲጓዝ በትህትና ቁጭ ብለን ከሆነ ብድግ ብለን እኮ ነው ምንሸኘው፣ በትህትና አክብረን። ዛሬ እንዴት ነው ሕያው በሆነ ሰው ላይ እነዚያ ነጭቃ? እግዚአብሔር ለእነኚህ ክፎች ማስተዋል ለተሳናቸው ነፍሰ ገዳዩ ዲያብሎስ ለሚጫወትባቸው ወገኖቻችን ልቡን አይስጥልን። ሶስተኛው ምልክቴ ነው። አራተኛው ምልክት ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ነው። ፍቅር ታንሳለች ከኃጢአት ብዛት የተነሳ። አሁን ፍጹም ፍቅር የት ነው ያለው? እውነተኛ ፍቅር የት ነው ያለው? የልብ ፍቅር የት ነው ያለው? በትዳር የምትኖሩ ባልና ሚስት፣ በቤተሰብ ውስጥ ያለ ሚስት ይንጠይቅ፣ ፍጹም ፍቅር እውነተኛ ፍቅር የት ነው ያለው? ምእመናን ምእመናት፣ አገልጋዮች ራሳችን እንጠይቅ፣ እውነተኛ ፍቅር አለን ወይ? ፍጹም ፍቅር አለን ወይ? የልብ ፍቅር አለን ወይ? እንዴት ነው እየኖርን ያለ ነው? ዛሬ እኮ በጣም አስቸጋሪ ሆኗል። ፍቅሩ እኮ የግብዝነት ሆኗል፣ የማስመሰል ሆኗል፣ የሽንገላ ሆኗል። ሽንገላ በቃ የይሁዳ አይነት መሳም፣ የአስቆሮቱ ይሁዳ አይነት መሳም። መሳም ሳይሆን መንከስ፣ አሳልፎ መስጠት፣ አፈር ልብላል እያሉ ስንቱ አፈር ድሜ ያበላል። በጣም አስቸጋሪ ነው። ከአመፃ ብዛት የተነሳ ያሉት ሰዎች ፍቅር ትቀዘቅዛሉ። አሁን ሰው ዛሬ ገንዘብ ነው የሚወደው። ሰው ዛሬ ራሱን ብቻ ነው የሚወደው። የባልንጀራ ፍቅር የለም። ይሄ ነው ችግሩ። ይሄ ሌላው አራተኛው ምልክት ነው። አምስተኛ ምልክት ተደርጎ የተመዘገበው ምንድን ነው? ለአሕዛብ ሁሉ ምስክር እንዲሆን የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። ማንም ሰው ያለምንም ምክንያት በእግዚአብሔር ፍርድ ወንበር ፊት እንዲቆም አልሰማውም፣ አላቅም፣ አላየውም እንዳይም የተሰበከ ነው። በለቅሶ ቦታ ይሰበካል፣ በሰርግ ቦታ ይሰበካል፣ በብዙ መገናኛ ማሰራጫዎች ይሰበካል፣ በቴሌቪዥኑ፣ በሬዲዮኑ፣ በሙሉ በእጃችን ስልክ ላይም አለ።
በድምፅ ይሰበካል፣ በጽሑፍ የመጽሐፍ ቅዱስ ጥቅስ ይሰበካል፣ መዝሙር አለ። አልሰማውም አላውቅም እንዳንድል ማለት ነው። አረማዊ ቤት ሳይቀር ወንጌል ገብቷል። ይህንን እያለ ይቀጥልና ነው ከዚህ በላይ አልተርከው። አሁን የተረኩት በሙሉ በቅደም ተከተል የተቀመጠው የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ በቅደም ተከተል ተቀመጠ። ከዚያ ነሳል በተቀደሰችው ስፍራ የርኩሰትን ስራ ቆመ ስታየው አቅራቢ አስተውል። ነውሩ እንደ ክብር ይቆጠራል፣ ርኩሰቱ እንደ ቅዱስና ይቆጠራል፣ የሞቱ ስራ እንደ ህይወት ስራ፣ የክደቱ ስራ እንደ እምነት ይቆጠራል። በዓለም ላይ ያው ነውሩ ርኩሰቱ እንስሳት የማያደርጉት አራዊት የማያደርጉት አዕዋፍ የማያደርጉት የተመሳሳይ ጾታ ጋብቻ በስልጣኔ ሰበብ ሰይጣን በትውልዱ ላይ ሰልጥኖ አንዳንዶች አያላን መንግስታት በምክር ቤታቸው አጽድቀውትልን ወንድ ከወንድ ሴት ከሴት ጋራ የሎጥን ነገር አንስቶ በሎጥ ዘመኑን አንስቶታል። ቅዱስ ወንጌሉ ሲነበብ በዚያ ዘመን የነበሩ ሰዎች የሚሰሩትን ኃጢአት እኮ ነው ዛሬ ወንድ ከወንድ ጋር ሴት ከሴት ጋራ ከስነ ፍጥረት ውጪ ለአዳም የተፈጠረችለት ሔዋን ነው ከጎኑ ለወንድ ሴት ነው፣ ለሴት ወንድ ነው፣ ለወንድ ወንድ አይደለም፣ ለሴት ሴት አይደለም። ይህ እኮ ምን ዘመን መቀት አይቻልም እኮ በዚህ ፍሪ ማፋት እንኳን ሰው መጽሐፍ ባያውቅ እንኳን እግዚአብሔርን ቃል ባያውቅ ሃይማኖትም እንኳ ባይኖረው ተፈጥሮ ራሱ እኮ አይፈቅድም እኮ ይህንን እኮ እንስሳቱ ያለ መማር፣ መፈላሰፍ፣ መራቀቅ፣ ማወቅ አይኖሮ ያሰፋል እንጂ አይኖሮ ያጠባል እንዴ? አሁን ተማር የሚሉ ሰዎች ተራቀቅ አንድ የሚሉ አንዳንድ ሰዎች እንደዚህ እዚህ ውስጥ ገብተዋል። እግዚአብሔር ትውልዱን ከዚህ ነጥቆ ያውጣልን። እጅግ ያሳዝናል ወገኖች። እንኳን ሊሰሩት ሊናገሩት ጸያፍ ነው፣ ነውር ነው። ይህንም ነውር ነው። ዛሬ ዓለም ሰለጠንኩ ብሎ ዘመናዊነት ብሎ እዚህ ውስጥ ተዘፍቋል። ጽንስ ማስወረዱ፣ ነፍስ መቅደሉ፣ በንጹሐን ደም መታጠሩ፣ ሕንጻ እግዚአብሔር የሰው ሰውነት ማፍረስ፣ እንደው ትንሽ ዋጋ አውጥቶ የሰሩበት የሰሩትን ቤት ሲፈርስ ያሳዝናል። የጭቃ ቤትም እንኳ ሲፈርስ ያሳዝ የድንጋይ ቤት ሲፈርስ ያሳዝናል። እንኳን መተኪያ የሌለው ሰው ሕይወት እቴ ስንቱን ላንሳላችሁ። ነውሩ እንደ ክብር የተቆጠረበት ዘመን ጨርቅ ጥሎ ራቁት መሄድ ስልጣኔ ሆኗል፣ እድገት ሆኗል። እኛ የምናውቀው ድሮ ሰው ራቁቱ ሲሄድ አይ ትንሽ በቃ አይምሮውን ለቀቅ እያደረገ ነው፣ እያበደ ነው፣ አይምሮ ተነሳው፣ አይምሮውን ሳተ ነበር የሚባለው። አሁን ግን ስልጣኔ እድገት ተብሎ እንደ እህቶቻችን በቃ ደረታቸውን ጥለው እምብርታቸውን ጥለው ዘመናዊነት ብለው አቤት ሰይጣን እንደተጫወተበት በትውልዱ ላይ አስተውሉ የተባለ ይሄንን ኩሶ ስታዩ አስተውሉ። እግዚአብሔር አስተዋይ ልቡና ለሁላችን ይስጥ። ልጆቻችሁን ምከሩ፣ አስተምሩ፣ ቤተክርስቲያን አልፋቸው። ምንድነ እኮ የዝሙት ማቀልቀኛ መሳሪያ እኮ ነው። ሌላ እኮ አይደለም። እንኳን እናቴ ሞታብኝ እንዲሁም አልቅስ አልቅስ ይለኛል፣ ወደ ባሻ ነኛል። እንኳን ራቁት ተገኝቶ ተሸፋፍኖም አልሆነም፣ ተከናልሆም አልሆነም። ታውቃላችሁ አይደለ? ልኳንዳ ቤት መብራቱን ታቆታላችሁ። ስጋው ላይ በጣም ኃይለኛ ኃይል ያለው ብርሃን ያለው መብራት ይበራል። ለምን ይመስላችሁ? ገበያ ለመሳብ፣ ገበያ ለገዢ ለመሳብ። አንያን ስጋ አይቶ ሰው ይሄ ስጋ እንዴት ነው የሚያምረው፣ እንዴት ጮማው እንዴት ያብለጨለጫ ብሎ እንዲበላ። ራቁት ብሄድ ለምንድን ለዝሙት እኮ ፋሽን፣ ዘመናዊነት፣ ስልጣኔ ምናምን ደስ አይነት ስልጣኔ የለ። ይህ ውድቀት ነው፣ ውድቀታ ድቀት ነው፣ ውርደት ነው። በዛ በምን ተለየን? አንዳንዶቻችን አዛብ ጨርቃቸውን ጥሎ ሄዳሉ። እኛም ክርስቲያኖች ጨርቅ ተንኬድ ምን ነው ክርስትና? ስም ብቻ እኳ አደኝ። በጣም እጅግ አስጨናቂ። ይህን ሁሉ ስታዩ አለ እንግዲህ ይህን ሁሉ ስታዩ እናንተ ተዘጋጅታችሁ ኑሩ። ጥቂት ነገር ላንሳና ልጠቅልለው። ብልዋኔክሙ ሀልዉ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ተዘጋጅታችሁ ኑሩ ይላል። ለምን? በምሳሌ አምጥቶታል። ሌባ በምን ሰዓት እንዲወጣ
ባለቤቱ ቢያውቅ ኖሮ አጥሩ ሲጣስ ግርግዳው ሲማስ ሀብት ንብረቱ ሲዘረፍ ዝም ብሎ ባልተው ነበር፣ ነቅቶ ባስጣለ ነበር። ሌላ የሚመጣበት ሰዓት እንደማይታወቅ እንዲሁ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጫው ጊዜ አይታወቅም። የመጀመሪያ ምክንያት ነው ተዘጋጅታችሁ ኑሮ የተባለው። እሱ ዳግም የሚመጣበት ጊዜ መቼ እንደሆነ አናውቅም። ዛሬ በንፍቁ ዲያቆን ከተነበበው መልእክት አንድ ነገር ላንሳ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ጀምሮ የተመዘገበውን መመልከት ይቻላል። እኔ ቁጥር 10 ላይ ያለው የጌታው ቀን ግን ይላል። የማቀን የጌታው ቀን ግን እንደ ሌባ ሆኖ ይመጣል። እንደ ምን ሆኖ ይመጣል? እንደ ሌባ። በቃ ልክ ሌባ የሚመጣበት ሰዓት እንደማይታወቅ አምላካችንም ዳግም ለፍርድ መቼ እንደሚመጣ አናውቅም። አንድ ነገር እናውቃለን፣ እግዚአብሔር ይመጣል። ርዕሳችን አይቀርም፣ ቢዘገይም አይቀርም፣ ይመጣል። መቼ እንደሚመጣ ግን አናውቅም። ስለዚህ ምን እናድርግ? ተዘጋጅቶ መኖር። ሁለተኛው ተዘጋጅታችሁ ኑሩ ለምን ተባለስ ቢሉ ምክንያት እንዲህ ነው። ሞት ወደ እኛ መቼ እንደሚመጣ አናውቅም። ሞትም እንደ ሌባ ነው። መላከ ሞት እንደ ሌባ ሆኖ ይመጣል። ግርግዳ አካላችንን ይምሳል። ነፍሳችንን ከስጋችን ለይቶ ይወስዳል። ቅዱስ ዮሐንስ በራእዩ ይህንን መስግሮታል። ራእየ ዮሐንስ ምዕራፍ 3 ቁጥር 3 ጀምሮ እንዲህ ይላል፣ እንደ ሌባ ሆኜ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይላል። ሞት እንደ ሌባ ሆኖ ነው የሚመጣው። ማንም ሰው የሚሞትበትን ቀን አያውቅም። አለዋለሁ ሲሉ ነው ብዙ ሰዎች ተጠርተው ሄዱት። ያማ አለን አለን ስንል ተጠርተ እንዳንሄድ፣ ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመናችን እጅግ አጭር ሆኗል። እድሜያችን ከሸማኔ ሞርዋ ይልቅ እየቸኮለ ነው። ከሚሮጥ ሰው ይልቅ እየፈጠነ ነው። አሁን ታይቶ ኋላ የሚጠፋ እንፋሎት የጠዋት ላይ ጤዛ ሆኗል ህይወታችን። በተለይ በአሁን ጊዜማ ሞት ደጃፋችን ላይ ነው ያለ፣ ሞት ደጃፋችን ላይ ነው ያለ። ሰው ተዘጋጅቶ መኖር፣ ተዘጋጅታችሁ ኑሩ። ለምን? የአምላካችንን ዳግም ምጽአት ቀን አናውቅም። ሁለተኛ ሞት ወደ እኛ የሚመጣበትና የምናርፍበት ቀን መቼ እንደሆነ አናውቅምና ተዘጋጅተን መኖር። በሃይማኖት መዘጋጀት፣ ሃይማኖትን ማጽናት፣ በምግባር መዘጋጀት፣ በጎ ምግባር ማፍራት፣ ንስሐ መግባት፣ ወደ እግዚአብሔር መመለስ፣ ኃጢአታችንን ለአባቶቻችን ለካህናት መናዘዝ፣ ቀኖናችንን መፈጸም፣ እንደ ቸርነት ነው እንጂ እንደ በደላችን አይሆን እያልን በትህትና ወደ ቅዱስ ሥጋ ወደ ክቡር ደሙ መቀረብ። ያን ጊዜ ወገኖቼ አምላክን ቢመጣ ለክብር ነው እንናፍቀዋለን። ሞትን ቢመጣ እረፍት ነው መሆንን፣ ችግር የለም። ያ ካልሆነ ግን አስቸጋሪ ነው የሚሆነው። እስቲ ከኔ ጋር አንድ ቃል እንበልና ይብቃል። ሁላችን በሎ እንሞታለን። ምን እንላለን? በደንብ አስረግጣችሁ ተናገሩት። አይዟችሁ፣ ሁላችን ምን እንላለን? እንሞታለን ይላል። እንደፈሰሰና በሉ እንደማይመለስ ውሃ ነን። ምን ይላሉ አበው? የፈሰሰ ውሃ አይታፈስም። ያው መጽሐፉም ይላል እንደፈሰሰና እንደማይመለስ ውሃ ነን። የነፍስን ጥፋት ግን እግዚአብሔር አይወድም ይላል፣ አይፈቅድም ይላል። የተጣለ ሰው፣ በበደል የወደቀ የረከሰ የተጎሳቆለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል ተብሎ ተጽፏል። ሁለተኛ ሳሙኤል ምዕራፍ 14 ቁጥር 14 ላይ የተመዘገበ አይለካል። ስለዚህ ሁላችን እንሞታለን። ሞት የዘገየ ቢመስልም ሳይመጣ አይቀርም። ሁላችን እንሞታለን። ይሄ ወረርሽኝ ስላለ ብቻ እንዳይመስላችሁ ሁላችንም እንሞታለን። ምክንያቱ የተለያየ ሆነ፣ በሽታ ይሆናል፣ ትንታ ይሆናል፣ እንቅፋት ይሆናል፣ መኪና አደጋ ይሆናል፣ አልጋችን ላይ ተኝተን ሊሆን ይችላል፣ ቢሮ ገብተን ወንበራችን ላይ ቁጭ ብለን ሊሆን ይችላል፣ ብቻ ምንም ሊሆን ይችላል። አይቀርም፣ እሱ ሞት አይቀርም። አሁን ሞትም በሞታችን ስለማይቀር፣ ሞት ያለው የነፍስን ከስጋ መለየት ነው። እዚህ ጋር እሱ ስለማይቀር ተዘጋጅተን ነው። አምላካችን እግዚአብሔር የጨመረልን እድሜ ንሳ ነው።
በተጨመረን ዝሜ ንስሐ እንድንገባ በቸርነቱ ይርዳል። በጸሎት ስንቆም እግዚአብሔር እንዲህ ብለን ለምነው ወደ ቤቱ መመላለስን ብቻ ሳይሆን ከልብ ወደ አንተ መመለስንም ስጠን እንበለው። ብዙ አመት ተመላልሰናል። በቀሪው ዘመናችን ከልብ እንድንመለስ እግዚአብሔር በቸርነቱ ይርዳል። እግዚአብሔር ግልጥ ሆኖ ይመጣል። መዝሙር 49 ቁጥር 2 አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ በእውነት በቀኙ ከሚቆሙት በበጎች ከተመሰሉት ከጻድቃኑ ከምርጦቹ ከቅዱሳኑ ጋራ በቸርነቱ ሁላችንን ይቁጠረን። አሜን። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ እያሉ እግዚአብሔር አምላካችን ይርዳል። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን Thank you.